ሰላም እንዴት ናችሁ? ስሜ ዳግም ዮሐንስ ይባላል። በዚህ ቪዲዮ ለልጆቻችሁ የሚሆን ዌብሳይትና አፕሊኬሽኖች እጠቁምላችኋለሁ። እነዚህ አንዳንዶቹ ልጆቻችሁ ወደ ኮምፒውተር ሳይንስ ጋር ወይ ወደ ኮምፒውተር ጋር ፓሽን ወይ ኢንተረስት ያላቸው ሲሆን እነዚህን አፕሊኬሽን መጠቀም ይችላሉ። ሌላኛው ደግሞ ሂሳብ፣ ኬሚስትሪ እና ፊዚክስ እነዚህ ፊዚክስ እና ኬሚስትሪ ተለቅላሉ ሲሆን ይሄ ማትስ ደግሞ ለተለቅ ያሉ ይሆናል ግን ለህፃኖች ለኤሌመንተሪ የሆነ በሂሳብ ወይ ማትስ ላይ ጥሩ ውጤት እንዲያመጡ ወይ ቀጣይ ዓመት ካሁን ጀምሮ እንዲያጠኑ ይጠቅማቸዋል ማለት ነው። እናም ወደ ቪዲዮ እንግባ። መጀመሪያ ሊስቱ ላይ ያለው PHET ነው። ይሄ PHET እዚህ ጋር እንደከፈትኩላችሁ ያለ ሲሆን እነዚህም ፊዚክስ፣ ኬሚስትሪ፣ ማትስ፣ እርዝ ሳይንስ እና ባዮሎጂ ሲኖሩ ኦልሞስት ከ1.1 ቢሊዮን በላይ ሲሙሌሽንስ ዲሊቨር አድርጓል ማለት ነው። ስለዚህ ይኸው እንደሚታያችሁ PHET colorado.edu ከፍቻለሁ። እናንተ ማየት ከፈለጋችሁ ሊንክ አደርግላችኋለሁ ወይንም ይሄንን ከፍታችሁ ማየት ትችላላችሁ። ስለዚህ መጀመሪያ ወደ ማትስ እንግባ። ማትስ ላይ ስንገባ እዚህ ጋር ማትስ ኮንሴፕት እና ማትስ አፕሊኬሽን አለ። ከዛ በኋላ በግሬድ ሌቭል ነው እኛ የምንለየው። ይሄ ደግሞ ለኤሌሜንትሪ ሊሆኑ ለጁኒየሮች ማለት ነው። ከዛ በኋላ ሚድል ስኩል አለ፣ ሃይ ስኩል አለ፣ ዩኒቨርሲቲ አለ። እናም ከነሱ አንዳንድ መርጬ ጭኛለሁ ማለት ነው። እንያቸው። እዚያም ባላንሲንግ አክት አለ። እነዚህ ለኤሌሜንተሪ ለሆኑ ለባላንሲንግ ማለት ነው። ስለዚህ አንዳንድ ኪሎ ለኪሎ እንዴት እንደሚመዝን ለማወቅ የሚጠቅም ነው። ጌሞችም አብሮ አለ ላይክ ሌቭሎች ማለት ነው። ከዛ በኋላ እነሱንን በመማር ይበልጣል ወይ ያንሳል ሳይኖቹን ማወቅ ይችላሉ ማለት ነው። ሁለተኛው ደግሞ ለሚድል ስኩል የሚሆን ፍራክሽንስ ሚክስድ ነምበርስ ማለት ነው። እነዚህ ብቻ አይደሉም ያሉት እዚህ ጋር ፊልተር ስታደርጉ ኤሌመንተሪ ስትሉ ብዙ አለ። እኔ ሜኖቹን መርጬ ነው ማሳያችሁ። እና ፍራክሽንስ ሚክስድ ነምበር ላይ ኢንትሮዎች አሉ። ይሄ ለሚክስድ እንትኖች የሚሆን ነው። ለሚክስድ ነምበሮች እና ፍራክሽኖች ለመልመድ ከዛ በኋላ ጌሞችም አለ። ላብም ቴስት ማድረግ የሚችሉበት ላብ አለ። ላብ ሳይሆን ላብ ነው የምለው እናም ይሄ ለሚድል ስኩል ሬኮመንድ አደርጋለሁ። ሌላኛው ደግሞ ለሃይ ስኩል የሚሆን ግራፊንግ ኳድራቲክስ ነው። እነዚህ ኳድራቲክሶች እና በግራፍ ላይ በፕሌን ላይ አክቹሊ ያለውን ፖይንቶች ለማወቅ እና እነዚህ ኳድራቲክ ኢኩዌሽኖቹንን ለማወቅና እንዴት ግራፍ እንደሚደረግ ለማወቅ ነው። ይሄም ለሃይ ስኩል ነው ሬኮሜንድ የሚደረገው። ሌላኛው ደግሞ ስለ ትሪጎኖሜትሪ ነው። ይሄም ትሪጎኖሜትሪ ሳይኖቹ እንደ ኮሳይን፣ ሳይን፣ ታንጀንት እና እነሱን አይነት ነገሮች ለማወቅ ነው። ስለዚህ እነዚህ ላይ ታንጀንትና በመምረጥ እንደዚህ በማንቀሳቀስ እና እነዚህን ፎርሙላዎችን ስሎፑን ምናምን ማወቅ ትችላላችሁ። በሬዲያን እና በዲግሪም መለየት ትችላላችሁ። ስለዚህ አሁን እነሱ ብቻ አይደለም ያሉት ለዩኒቨርሲቲ የሚሆን አሁን ያሳየችው ለዩኒቨርሲቲ የሚሆን ነው። እናም ለዩኒቨርሲቲ ብላችሁ ሌላ ማየት ትችላላችሁ። ለኤሌመንተሪ ስኩል ብላችሁ ሌላ ማየት ትችላላችሁ እና የመሳሰሉት ማለት ነው። ስለዚህ PHETን ከቨር አድርገናል። ሊንክ አደርግላችኋለሁ። ሁለተኛው ደግሞ ብዙ ጊዜ ሰምታችሁ ሊሆን ይችላል። ይሄም ስክራች ነው። ስክራች ይሄ ብሎክ ቤዝ ፕሮግራሚንግ ላንጉዌጅ ነው። በብሎክ ሙቭ በማድረግ ጌሞች፣ አፕሊኬሽኖች መስራት የምትችሉበት ሶፍትዌር ነው። እናም እስቲ እንየው። ከስክራች ጁኒየር እንጀምር። ይሄ ነው ስክራች ጁኒየር። መጫን ከፈልጋችሁ ሊንክ አደርግላችኋለሁ። ያው እዚህ ጋር ታናናሽ ወንድሞቼ የሰሩት ብዙ ፕሮጀክቶች አሉ። እስቲ አንዱን ያው በሲምፕል ብሎክስ የተሰራ ነው። እስቲ ራን እናድርግ። ያው አይዋን እንዴት ሰርተዋሉ እና እንደዚህ በማድረግ ብሎኮችን በማውጣት እና በማስገባት ፕሮጀክቶች ለትናንሾቹ የሚሆን ፕሮጀክት ትንሽ የፕሮጀክት መስራት ትችላላችሁ ማለት ነው። ሁለተኛው ደግሞ ስክራች ራሱ ነው። ስክራች ደግሞ ትንሽ ወደ አንደኛ ክፍል ወደ ግሬድ
እና ከዛም በላይ ወይ ወደ ኤሌመንተሪ አካባቢ መጀመር የሚችሉ ነው እና ያው ይሄ ነው ስክራች እስቲ ሲምፕል ፕሮጀክት እንስራ ስለዚህ ምን እናደርጋለን when this right clicked ማለት ነው when this right clicked አንድ ነገር እንዲያደርግ እናደርጋለን ይሄም ወደ ሳውንድ ላይ እንግባና play sound ሚያ when sprite click እናደርጋ እንደሚሰማችሁ ሚያው ይላል እና ያው ይሄ ነው ስክራች እንደዚህ በማለት ትላልቅ actually በጣም ትላልቅ ፕሮጀክቶች አሁን ብሎክ ብቻ ይመስላችኋል ግን ትልቅ ፕሮጀክቶች መስራት ትችላላችሁ 3D ነገርም መስራት ትችላላችሁ ቱቶሪያልም እያያችሁ መስራት ትችላላችሁ actually ስክራች ፕሮጀክቶችን እኔም እሰራለሁና የስክራች ፕሮጀክቶችን ማየት ከፈለጋችሁ ሊንክ ዲስክሪፕሽን ላይ አድርግላችኋል ሊንክን ዲስክሪፕሽን ላይ ሊንክ አድርግላችኋለሁ እና አንድ ውድድር ላይ ገብቼ ስክራች ፕሮጀክት ሰርቼ ያው ተሸልሜያለሁ ሜዳሊያን ለምታያችሁ እህቴም actually ፓርቲሲፔት አድርጋ ነበር ይሄ ደግሞ የሷ ነው እሷ ስለሌለች ሁሉንም ፌም እኔ ወስደዋለሁ ሌላኛው እና የመጨረሻው ደግሞ ማትስ አንቲክስ ነው ማትስ አንቲክስ እኔንም በጣም አፕሪሺየት ማድረገው ሰው ነው እና እኔንም በጣም የማትስ ጀርኒ ላይ የትምህርት ላይ ጥሩ ውጤት ሂሳብ ላይ እንዳገኝ በጣም የሚጠቅም ዩቲዩብ ቻናልም ነው እንዲሁም የራሱ የሆነ ዌብሳይት አለው እና ስሙ ሮብ ነው ሊንክም አድርግላችኋለሁ ዌብሳይቱን ማለት ነው ዩቲዩብም ኢንክሉድ ማለት ነው ስለዚህ ያው ይሄ ቪዲዮ እንደዚህ ያልቋል እነዚህን እነገርኳችሁን አፕሊኬሽንና ዌብሳይቶች ተጠቀሟቸው ለልጆቻችሁም በጣም በጥሩ ዩዝ ይወጣል ለነሱ በጣም ይጠቅማችኋል እና ላይክ ሰብስክራይብ ሼር አድርጉ ኮሜንት አድርጉ